የዚህ ዓለም በሞት ተለየ። የልብ ህመም ነው ለመሞቱ ምክንያት ተደረገው። መሐመድ ረሱል በሰማሁት መጥፎ ዜና ማልቀሴን አላቆምኩም። ማይክል ጃክሰንን ሁሌም አደንቃለሁ። ዓለም አንድ ታላቅ ሰው አጣች። የሱ ሙዚቃ ግን እስከ መቼውም ይኖራል። እውቋ ድምፃዊ ማዶና የተናገረችው ነበር። ደንግጫለሁ። እሱ እኮ ባለተሰጥኦ ብቻ አይደለም፣ ልዩ ሰው ነው። ሞቱ ደግሞ ለእኛ ትልቅ ኪሳራ ነው። እንደ ኬኔዲ ሞት ነው የሆነብኝ። ይህን ያለችው ደግሞ ሌላዋ እውቅ ድምፃዊ ሴሊን ዲያን ነች። ሌሎችም በርካታ ሰዎች ከተራው እስከ እውቁ፣ ከጨዋው እስከ ሊቁ ለማይክል ሞት የተሰማቸውን ይገልጻሉ። ገሚሶቹም የመግለጫ ቃላት ያነባሉ። ማይክል ጆሴፍ ጃክሰን የፖፕ ሙዚቃው ንጉስ በአሜሪካ ኢንዲያና እንደ አውሮፓውያን አቆጣጠር በ1958 ነው የተወለደው። በሙዚቃ መድረክ ላይ ለመንገስ ረጅም ጉዞ አልጠበቀውም። ገና በልጅነት ባልሻከረ ድምፀ ቃና መድረኩን ከወንድሞቹ ጋር ተጫውቶበታል። ጃክሰን ፋይቭ በሚለው ቡድናቸው ስለሱ የሙዚቃ ስራ ያድናቆት ቃላት መደርደር ጊዜ ማባከን ነው የሚሆነው። ማንኛውም ቃላት የሱን የሙዚቃ ኃይል መግለጽ አይቻላቸውምና በቀላሉ ግን የ13 ግራም ያወር ተሸላሚ ነበር ለማለት እንችላለን። በህይወት ዘመኑ 750 ሚሊዮን አልበም ተሽጦለታል። እንደ አውሮፓውያን አቆጣጠር በ1982 የተለቀቀው ትሪለር አልበሙ እስከዛሬ ተወዳዳሪ ሳይገኝለት በጊነስ ድንቃ ድንቅ መዝገብ ላይ በሽያጭ ትልቁ አልበም ተብሎ ሰፍሯል። አልበሙ 65 ሚሊዮን ኮፒ ነው የተሸጠለት። የፖፑ ንጉስ በግል ህይወቱ ግን እያሳደዱ ያሰቃዩትን ጋዜጠኞች ማሸነፍ አልቻለም። በዚያ ላይ ህፃናትን አባለገ የሚሉ ወሬዎች በየጊዜው አተችተውታል። ሆኖም በ2003 ከተከሰሰበት የ14 ዓመት ልጅን የማባለግ ወንጀል ነጻ ከመውጣቱ ውጭ ለሚወራበት ሁሉ የተገኘ ተጨባጭ ማረጋገጫ አልነበረውም። ከአንድ ወር በኋላ በለንደን ሊያዘጋጀው ያሰበውን ኮንሰርትም ሊያዘጋጀው የቻለው ጋዜጠኞች በሳምቦ ላይ ችግር እንደተከሰተበት ሲያወሩ ለማስተባበል ነበር የሚል ወሬ አለ። በሌላ በኩል ደግሞ ቆዳውን አስቀይሯል፣ እሱ በጥቁርነቱ ያፍራል የሚልም ሰፊ ትችት ይሰነዘርበታል። እሱ ግን የቆዳ በሽታ እንዳለበት በተደጋጋሚ ቢናገርም ማንም ሊረዳው አልቻለም ነበር። ያም ሆነ በምድር አሜሪካ ከሱና ከማዶና ውጭ ሱፐርስታር ሊባል የቻለ ሙዚቀኛ አልተገኘም። ማይክል ጆሴፍ ጃክሰን ለአሜሪካውያን በተለይም ለጥቁሮቹ ከሙዚቀኝነቱም በላይ ልዩ ትምህርታዊነት አለው። በጥቁሮች ታሪክ ከማርቲን ሉተር ኪንግ እንዲሁም ከማልኮም ኤክስ ጀምሮ እስከ ፕሬዚዳንት ባራክ ኦባማ ባለው ዘመን ተገኝቶ በነጩም በጥቁሩም ማህበረሰብ ተሰሚነት ያገኘና ተጽዕኖም የነበረው ጥቁር ነው። ከዚህም ሌላ ጥቁሮች ማንኛውም ነገር ማድረግ እንደሚችሉና የትኛውም ደረጃ ላይ መድረስ እንደሚችሉ ያሳየ ንጉስ ነበር። በሙዚቆቹም ላይ ያንጸባረቃቸው የሰው ዘር አንድነት፣ የአየር ንብረት ለውጥን ችግር የመሳሰሉ ሀሳቦች አስከብረውታል። በበጎ አድራጎት ደግሞ በተለይም ለህፃናት እንክብካቤ ያደርግ የነበረው አስተዋጽኦ አስመስግኖታል። ለእኛ ለኢትዮጵያንም አንድ የማይረሳ ውለታ በ77ቱ የረሃብ ዘመናችን ውሎልናል። ዊያር ዘ ወርልድ የሚለውን ዜማ ከሙያ አጋሮች ጋር በማቀንቀን ሙዚቃው በዚያን አመት በሚያዝያ ወር ከወጡ ነጠላ ዜማዎች ከፍተኛውን ገቢ ያስገባ ዜማ ነው። ገቢውም ለአፍሪካ በተለይም ለኢትዮጵያ በእርዳታ ተሰጥቷል። ማይክል ጃክሰንን ከቅርብ ጊዜያት ጀምሮ የተለያዩ የጤና ችግሮች እንደደረሱበት ሲነገር ቆይቷል። በአንድ ወቅት ስለ ጤናው ችግር ተጠይቆ በሰጠው መልስ ደህንነቱን ገልጾ እስከ 150 ዓመት መኖር እንደሚችል ተናግሮ ነበር። ሆኖም ያለውን መኖር ሳይቻለው በ50 ዓመቱ ትናንት ሌሊት ከዚህ ዓለም በሞት ተለይቷል። የሞቱ ምክንያት በመላምት እንጂ በመረጃ አልተረጋገጠም። እስካሁን ባለው ዘገባ በብዙዎች በልብ ህመም መሞቱ ተገምቷል። ሰዎች ጉዳት ሳያደርሱበት አይቀርም የሚል ወሬም ተወርቷል። ሆኖም ብዙዎች የሚስማሙበት ነገር አለ። ማይክል እንክብካቤ ተጓድሎበታል። ማይክል ሊሳ ሜሪ ፕሪንስሊን አግብቶ የፈታ ሲሆን 3 ልጆችም አሉት።